ይህ ኢትዮጵያ ቴሌቪዥን ነው። ተናስተልን እንደምን አምስታችኋል የተወዳችሁና የተከበራችሁ ተመልካቾቻችን ሳምንታችሁ ጥሩ እንደነበረ ተስፋ እናደርጋለን። እንግዲህ ያለፉትን 5 ቀናት ዛሬን ጀምሮ ማለት ነው ከሰኞ ጀምሮ አሳልፈን የዚህ ሳምንት ሁነቶችና ሂደቶች ምን ይመስሉ ነበር የሚለውን ጉዳይ ሰፋ አድርገልን ቃኝ በ40 መሻሻችን ዛሬ ግንቦት 23 2016 አመሻሽ 12 ሰዓት ላይ ከተፈ ብለናል። 40 መሻሻችሁን ከኛ ጋር ስለምታሳልፉ እጅግ አድርገን እናመሰግናለን። ኢቲቪ አመሻሽ ለ3 ሰዓታት ያህል ያየር ላይ ቆይታ ይኖረዋል። በቆይታችን ታዲያ ምሽታችሁን በመረጃ ያሳመርን ከእናንተ ጋር እንቆያለን። በተለይ ወቅታዊ ጉዳዮችና በሳምንቱ የተከናወኑ አበይት ጉዳዮችም የተካተቱበት ነው የዛሬው ኢቲቪ አመሻሽ። እውነት ነው ኢቲቪ አመሻሽ እንግዲህ እንደተለመደው በ3 ምራፎች ተከፋፍሎ ለ3 ተከታታይ ሰዓታት ወይም ለ180 ያክል ደቂቃዎች ያየር ላይ ቆይታ ይኖረዋል። እንግዲህ በኢቲቪ አመሻሽ የመጀመሪያ ምዕራፍ ቆይታችን አጫጭር የሚባሉ የሀገር ውስጥና የውጭ ዜናዎችን እናስቀድምና የነበሩ ሁነቶች ምን ይመስሉ ነበር ዋና ዋናዎቹን ለቀም ለቀም አድርገን ለእናንተ እናቀርባለን። የማህበራዊ ትስስር ገጾች አጠቃላይ የመነጋገሪያ ጉዳዮችስ የትኞቹ ነበሩ፣ ሀሰተኛ መረጃዎች የትኞቹ ነበሩ የሚለውን ጉዳይም እንደዚሁ ሰፋ አድርገን እየቃኘን እንቆያለን። የኪነ ጥበብ ጉዳዮች፣ ሌሎችም የቴክኖሎጂና መነጋገሪያ የሆኑ ጉዳዮችን ይዘን ለአንድ ሰዓት ያክል በመጀመሪያው ምዕራፍ የኢቲቪ አመሻሽ እንቆያለን። አስቀድመን የምንጀምረው ግን በአጫጭር ዘገባዎች ነው የሚሆነው። ተመልካቾቻችን ትኩረት እየጠበቃችሁ ነው፣ ከእኛ ጋር ዳግም እንገናኛለን። እንደምናመሻችሁ ክቡራን ተመልካቾቻችን፣ 12 ሰዓት ሆኗል። ከኢቲቪ አመሻሽ አጫጭር ዜናዎች ጋር ትኩረት ነኝ፣ አብራችሁ ቆዩ። የኢትዮጵያና የደቡብ ኮሪያ የመረጃና ደህንነት ተቋማት ሽብርተኝነትንና ድንበር ተሻጋሪ ወንጀሎችን በጋራ ለመከላከል ተስማሙ። የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙሃን በላከው መረጃ እንዳስታወቀው የአገልግሎቱ ዳይሬክተር ጀነራል አምባሳደር ሬድዋን ውሰን በደቡብ ኮሪያ የስራ ጉብኝት ያደረጉ ሲሆን ከአገሪቱ አቻቸው ቲዮንግ ቾ ጋር በደቡብ ኮሪያ ሴኦል ከተማ ተገናኝተው በሁለትዮሽ በቀጠናዊና ዓለም አቀፋዊ ጉዳዮች ዙሪያ ምክክር አድርጓል። የኢትዮጵያና የደቡብ ኮሪያ የመረጃና ደህንነት ተቋማት በዓለም አቀፍ ደረጃ የስጋት ደረጃውንም እያደገ የመጣውንም ሽብርተኝነትንና ድንበር ተሻጋሪ ወንጀሎችን በጋራ ለመከላከል የሚያስችል የመግባቢያ ስምምነትም መፈራረማቸው የጠቆመው መረጃው ለተግባራዊነቱ በቁርጠኝነት እንደሚሰሩ ማረጋገጣቸው አስታውቋል። አምባሳደር ሬድዋን ውሰን ከደቡብ ኮሪያ አቻቸው ቲዮንግ ቾ በቀጠናዊና ዓለም አቀፋዊ ጉዳዮች ላይም እየተወያዩ ሲሆን በሁለቱ ሀገራት የመረጃና ደህንነት ተቋማት መካከል ያለውንም የሁለትዮሽ ትብብር በስትራቴጂካዊ አጋርነት ደረጃ በማጠናቀርና የመረጃ ልውውጥን በማሳደግ የጋራ የሆኑ ስጋቶችን ለመፍታት እንደሚሰሩም ተመላክቷል። ኢትዮጵያና ደቡብ ኮሪያ እንደ አውሮፓውያን አቆጣጠር በ1963 ዲፕሎማሲያዊ ግንኙነትን የጀመሩ ሲሆን ኢትዮጵያ በሁለቱ ኮሪያዎች ጦርነት ወቅት በተባበሩት መንግስታት ድርጅት አማካኝነት የሰላም አስከባሪ ጦር በመላክ ባደረገችው አስተዋጽኦ በአገሪቱ መካከል ጠንካራ ትስስርና ትብብር መፍጠሩን የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙሃን የላከው መረጃ አመላክቷል። አምባሳደር ሬድዋን ውሰን በደቡብ ኮሪያ ለኢትዮጵያ ዘማቾች የተገነባው የመታሰቢያ ሙዚየም መጎብኘታቸውንም ጠቁሟል። የሚኒስቴሮች ምክር ቤት 33ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ የተወያየ ውሳኔ አሳለፈ። ምክር ቤቱ በቅድሚያ የተወያየው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል በቀረበ አዋጅ ላይ ነው። ከህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጭ የቆዩ የፖለቲካ ቡድኖች በሰላማዊ መንገድ ለመንቀሳቀስ ፍላጎት በሚያሳዩበት ጊዜ እነዚህን አካላት ህጋዊ የፖለቲካ ፓርቲ አድርጎ ለመመዝገብ የሚያስችል ስርዓት በነባሩ አዋጅ ላይ አልተካተተም። በሰላማዊ መንገድ ለሚንቀሳቀስና ለዴሞክራሲያዊ ስርዓት ግንባታ
የበኩላቸውን ማስተዋጽኦ ለማበርከት ፍላጎት በሚያሳዩበት ጊዜ መልሶ መመዝገብ የሚያስችል ስርዓት ለመዘርጋት ረቂቅ አዋጁ ማሻሻያ ተዘጋጅቶ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ለህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። በመቀጠልም ምክር ቤቱ በተወያየው በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የንብረት ማስመለስ አዋጅ ላይ ነው። የወንጀል ፍሬ የሆኑ ንብረቶችንና ገንዘቦችን ውጤታማ በሆነ መልኩ ለመያዝ፣ ለማገድ፣ ለመውረስ ወይንም ለማስተዳደር የሚያስችል ግልጽና ዝርዝር የህግ ማዕቀፍ ማዘጋጀት አስፈላጊ በመሆኑ በተለያዩ አዋጆች ውስጥ ተበታትነው ያሉትን የንብረት ማስመለስና አስተዳደር ድንጋጌዎች በአንድ ወጥ ህግ ውስጥ በማካተት ለማስፈጸም ምቹ የሆኑ ስርዓት መዘርጋት በማስፈለጉ ረቂቅ አዋጁ ተዘጋጅቶ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ለህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። ሌላው ምክር ቤቱ የተወያየው በህገወጥ መንገድ የተገኘውንም ገንዘብ ህጋዊ አድርጎ ስለማቅረብና ሽብርተኝነትን በገንዘብ የመርዳት ወንጀልን ለመከላከልና ለመቆጣጠር በቀረበው አዋጅ ላይ ነው። በወንጀል የተገኘውንም ንብረት ህጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀል የደህንነት ስጋት ከመሆኑን በተጨማሪ የፋይናንስና ስርዓቱን የተረጋጋ ግልጸኝነት ያለው ጤናማ ቀልጣፋ እንዳይሆን የሚያደርግ ነው። ስለሆነም ይህን ወንጀል ለመከላከልና ለመቆጣጠር ረቂቅ አዋጁ ተዘጋጅቶ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ለህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። በመጨረሻም ምክር ቤቱ የተወያየው የነዳጅ ውጤቶችን የግብይት ስርዓት ለመደንገግ በቀረበው አዋጅ ላይ ነው። የነዳጅ ውጤቶች ካላቸው ኢኮኖሚያዊ፣ ማህበራዊ ፋይዳ አንጻር አቅርቦታቸው፣ ክምችታቸውንና ስርጭታቸውን፣ ዋጋቸውን፣ ጥራታቸውንና ደህንነታቸውን መቆጣጠር አስፈላጊ በመሆኑ እንዲሁም ከአስመጪ ጀምሮ እስከ ተጠቃሚዎች ድረስ ያለውንም ግብይት ዘመናዊ፣ ቀልጣፋ፣ ግልጽ፣ ፍትሐዊና ተደራሽ የሆነ የአቅርቦት ሰንሰለትና የአሰራር ስርዓት መዘርጋት በማስፈለጉ ረቂቅ አዋጁ ተዘጋጅቶ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ለህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። አራተኛ ዓመት የኤፍኤም አዲስ 97.1 የምስረታ በዓልን ምክንያት በማድረግ የፓናል ውይይት ተካሄደ። ሸጎሌ በሚገኘው የኢቢሲ ሚዲያ ኮምፕሌክስ የኢትዮጵያ ሚዲያ ለኢትዮጵያ ስፖርት አበርክቶት፣ ተግዳሮቶችና የወደፊት ጉዞ በሚል ርዕስ የፓናል ውይይት ተካሂዷል። በውይይቱ የቀድሞ የኢቢሲ ስፖርት ጋዜጠኞች እንዲሁም የተለያዩ የስፖርት ዘርፍ ባለሙያዎች ተገኝተው ትውስታቸውንና ኤፍኤም አዲስ 97.1 በስፖርቱ ዘርፍ ባበረከተውን አስተዋጽኦ ላይ ተወያይቷል። የቀድሞ ጋዜጠኞቹ ኤፍኤም አዲስ 97.1 አሁን ላይ ላለበት ስኬት ሙያቸውንም ለማሻሻል ያበረከተላቸውን አስተዋጽኦ ገልጿል። በውይይቱ የቀድሞ የኢቢሲ የስፖርት ጋዜጠኞች፣ ታዋቂ የስፖርት ባለሙያዎች፣ የስፖርት አሰልጣኞች፣ የኢትዮጵያ እግር ኳስ ፌዴሬሽንና የመንግስት ተወካዮች እንዲሁም ሌሎች ተጋባዦች እንግዶች ተገኝቷል። በመጨረሻ የውጭ ዜና፣ ዩክሬን ከሩሲያ ጋር እያደረገች ያለውን ጦርነት 1.8 ሚሊዮን ዜጎቿን ለድህነት መዳረጉ የዓለም ባንክ አስታወቀ። ከጦርነቱ በፊት በድህነት ውስጥ ከነበሩ ውስጥ ተደምሮ ለችግር ተጋላጭ የሆኑት ቁጥር 29 በመቶ አድርሶታል። ዩክሬን ከምዕራባውያን ተጨማሪ ድጋፍ ማግኘት ካልቻለች ችግሩ ከዚህ የከፋ ይሆናል ተብሏል። በድህነት መጨመር የስራ ዕድል የቀነሰ ሲሆን ከዚህ በፊትም በስራ ገበታ ላይ ከነበሩ ዜጎች 1/5 የሚሆኑት ናቸው ስራቸው ያጡት። ዘገባው የቪኦኤ ነው። ክቡራን ተመልካቾቻችን የሰዓቱ አጫጭር ዜናዎች ይህን ይመስሉ ነበረ። ኢቲቪ አመሻሽ አሁንም ከእናንተ ጋር ቆይታ ያደርጋል። መልካም ጊዜ ይሁንላችሁ። አጫጭር ዘገባዎች ተመልሰናል። ተመልካቾቻችን ኢቲቪ አመሻሽ ሰፊ ጉዳዮችን እያነሳ በያላችሁበት ከእናንተ ጋር ቆይታ ያደርጋል። አሁን እያጠናቀቅ ነው ያለነው ሳምንት በርካታ አበይት ጉዳዮች በአገር አቀፍ ደረጃ እየተከሰቱበት ነበረ። በኢቲቪ አመሻሽ ቆይታችን ደግሞ ባጭሩ ዛሬ እየመረጥናቸውን የተወሰኑ መረጃዎችን እናጋራችኋለን። እንግዲህ የኢትዮጵያ ቴሌቪዥንም በተለያዩ የዜና ወጃ ሰዓቶቹ ጤና ይስጥልኝ ኢትዮጵያን ጨምሮ ኢቲቪ 4 ማዕዘን፣ ኢቲቪ 57 እና በሌሎችም የዜና ወጃ ሰዓታት
ልዩ ትኩረት ሰጥቶ የዘገባቸው ሀገራዊና ዓለም አቀፋዊ የተለያዩ ክስተቶች አሉ። ከነዚህ ሁነቶች መካከል መረጥ መረጥ አድርገን ለዛሬ በጃሉ ያልናቸውን ይዘን ነው የቀረብነው። የሀገራዊ ምክክር ጉዳይ አንደኛው ትልቅ አጀንዳ ነው። ሀገራዊ ምክክርን በተመለከተ በአዲስ አበባ የተጀመረው የአጀንዳ ማሰባሰብ ስራ የሰሞኑ መነጋገሪያ ጉዳይ ነበረ። እንግዲህ የአጀንዳ ማሰባሰብ የምክክር ምዕራፍም በቀጣዩ ሀገራዊ ምክክር ጉባኤ ምክክር የሚደረግባቸውን መሰረታዊ የሚባሉ ጉዳዮችን ለመለየቱ ስራ ቁልፍ ሚና እንዳለውም የሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ ተናግረዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን የከተማ አስተዳደርና ክልላዊ ምክክር ምዕራፍ በአዲስ አበባ ተጀምሯል። በዚህ ምክክር ሂደት ተሳታፊ የሚሆኑት የተለያዩ የህብረተሰብ ክፍሎች የሀሳብና የፖለቲካ መሪዎች እንደሚሆኑ በኮሚሽኑ ማቋቋሚያ አዋጅ በግልጽ መደንገጉንም በዚሁ ተናግረው ነበረ። እንግዲህ የሰሞኑ አንደኛው መነጋገሪያና ዋነኛ ጉዳይ ይሄ ነው ማለት ነው። በእርግጥ የአጀንዳ ልየታ መርሃ ግብሩ አዲስ አበባ ላይ ተጀምሯል። እስከ ግንቦት 27 ድረስ የሚዘልቅ ነው የሚሆነው። አዲስ አበባ ላይ እንደ ማሳያ ይጀመር እንጂ በቀጣይ ሌሎች ክልሎች ላይ እንዲሁም ደግሞ ድሬዳዋ ከተማ አስተዳደር ላይም እንዲሁ በተመሳሳይ የሚቀጥል ነው የሚሆነው። ከአዲስ አበባ ከሁሉም ወረዳዎች የተወጣጡ የማህበረሰብ ተወካዮች በዚሁ በአጀንዳ ማሰባሰብ መርሃ ግብር ላይ ተሳታፊ የሆኑበት ሳምንት ነበረ። አልተጠናቀቀም፣ ይቀጥላል። ሌላኛው በሳምንት ውስጥ ከነበሩ ትልልቅ ክስተቶች ውስጥ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የቢግ ፋይቭ ኮንስትራክት ኢትዮጵያን አውደ ርዕይን ከፍተው ማስጀመራቸው ነበረ። እንግዲህ በኤግዚቢሽኑ መክፈቻ ላይ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ እንዲሁም ደግሞ ሌሎች ከፍተኛ የስራ ኃላፊዎች፣ የመንግስት ባለስልጣናትም የተገኙበት ነበረ። አውደ ርዕዩ አጠቃላይ የኮንስትራክሽን ኢንዱስትሪውን ከግንባታ አገልግሎት እስከ ስማርት ኮንስትራክሽን ቴክኖሎጂዎችም ያካተተ ስለመሆኑ ተነግሮለታል። እንደ አጠቃላይ በተለይ የኢትዮጵያን የኮንስትራክሽን ዘርፍ አውደ ርዕዩ ያነቃቃል የሚል ተስፋም የተጣለበት ሆኗል። አዎ፣ ግንቦት መጨረሻ አካባቢ ላይ ነው የምንገኘው። መጪው ጊዜ እንግዲህ ወደ ክረምቱም ጭምር እየተጠጋን ነው። የክረምት በጎ ፍቃድ ስራዎች ደግሞ አንደኛው ሌላኛው ትኩረት የሚሰጠው ጉዳይ ነው። የዘንድሮው የክረምት የበጎ ፍቃድ አገልግሎት ለአቅመ ደካሞችና ዝቅተኛ ገቢ ላላቸው ነዋሪዎች 3 ባለ 9 ወለል ህንፃዎችን በአዲስ አበባ ልደታ ክፍለ ከተማ ላይ ወደ ግንባታ በማስጀመር ነው የተጀመረው። በክረምት የቤት ግንባታና አድሳት ስራው 3500 ቤቶችን በመገንባት 17500 አቅመ ደካሞችና ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎችን ተጠቃሚ ለማድረግ መታቀዱን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናግረዋል። ባለፈው የክረምትና የበጋ ፍቃድ ስራ 6730 ቤቶችን በመገንባት ለነዋሪዎች ማስተላለፍ መቻሉንም ከንቲባዋ ተናግረዋል። ሌላው ቀደም ሲል ስናነሳ የነበረው በኢትዮጵያ የመጀመሪያው ኤፍኤም ሬዲዮ ጣቢያ ኤፍኤም አዲስ 97.1 የተመሰረተበትን 24ኛ ዓመት እያከበረ ነው የሚገኘው። ታዲያ ጣቢያው 24ኛ ዓመቱን ሲያከብር በዚህ በኢቢሲ ቅጥር ግቢ ውስጥ ደግሞ የመጽሐፍ አውደ ርዕይ የተከፈተበትም ሳምንት ነው። ይህ ሳምንት እንግዲህ በዚህ መክፈቻ ስነ ስርዓት ላይ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ዲያቆን ዳንኤል ክብረት፣ የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር መሐመድ ኢድሪስ፣ የኢትዮጵያ ሳይንስ አካዳሚ ዋና ዳይሬክተር ፕሮፌሰር ተከተል ዮሐንስ እና ሌሎች የመንግስት ከፍተኛ አመራሮች እንዲሁም ደግሞ ጥሪ የተደረገላቸው እንግዶችም በመክፈቻ መርሃ ግብሩ ላይ ተገኝተዋል። የመጽሐፍ አውደ ርዕዩ እስከ ግንቦት 27 ቀን 2016 ዓ.ም ድረስ የሚቆይ ነው የሚሆነው። እንግዲህ ከግንቦት 22 ማለትም ከትላንትና ጀምሮ ነው ክፍት የሆነው። የተለያዩ በአዲስ አበባ ከተማ የሚገኙ ትምህርት ቤቶችም ጭምር ተሳታፊ ሆነውበታል። አሁንም ክፍት ነው። ስለዚህ ተመልካቾች ጎራ ብላችሁ የምትፈልጉትን መጽሐፍ በዚህ አውደ ርዕይ ላይ መሸመት ትችላላችሁ። አዎ፣ የጣቢያችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ካሉት የሚዲያ ማሰራጫ መንገዶች አንደኛው እና ለተለያዩ የአገሪቱ የኤፍኤም ጣቢያዎች ፈርቀዳጅ የሆነ ኤፍኤም አዲስ 97.1 እንግዲህ በውስን ራዲየስ ውስጥ ተደራሽ ለመሆን ጀምሮ አሁን በመላው ዓለም በተለያዩ አማራጮች መድረስ የቻለ ትልቅ ተቋም ነው። ይህን ኤፍኤም አዲስ 97.1 ደግሞ 24ኛ ዓመቱን ሲያከብር በተለያዩ ስነስርዓቶች ነው ቀደም ሲል እንዳልሽው እያከበረ የሚገኘው። ኤፍኤም አዲስ መለያውም ከንጋት እስከ ንጋት በትጋት ነው። 24 ሰዓታት ያልተቋረጠ ፍሰት ያለው የመረጃ ምንጭ ሆኖ ለ24 ዓመታት ያክል የአገልግሎት ጊዜ ዘልቋል ማለት ነው። ኤፍኤም አዲስ 97.1 በሀገሪቱ ለተቋቋሙ ኤፍኤም ጣቢያዎች ትልቅ መሰረት የጣለ
ለዚህም ትልቅ መነቃቃትና መነሳሳትን ጭምር የፈጠረ ስለሆነ ትልቅ ምስጋና የሚገባውም ጭምር ነው። ትልልቅ ባለሙያዎችንም ጭምር ያፈራ ተቋም ነው። ዛሬ ላይ እነ ከሌ ብለን የምንጠራቸውን በተለያዩ መገናኛ ብዙሃን ላይ የምናገኛቸውን ጋዜጠኞችም ጭምር ያፈራ ተቋም ነው። ኤፍኤም አዲስ 97.1 አሁን ደግሞ 24ኛ ዓመቱን በማክበር ላይ ይገኛል። ይህን በማስመልከት ከመጽሐፍ አውደ ርዕይ በተጨማሪ የተለያዩ የፓናል ውይይቶችም እየተካሄዱ ይገኛሉ። በተለያዩ ዘርፎች ላይ ምን አበርክቶ ነበር ኤፍኤም አዲስ 97.1 በሚለው ላይ እንግዲህ ቀደም ሲልም ከሰዓታት በፊት በተለይኛ ስቱዲዮ ከመግባታችን በፊትም በተለይ ለስፖርቱ ምን አበርክቷል የሚለው ጉዳይ ላይ የፓናል ውይይት ሲካሄድ ነበረ። ይቀጥላል። አሁንም እስከ ግንቦት 27 ድረስ በተለያዩ ዝግጅቶች ይከበራል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1ን ጨምሮ የኢትዮጵያ ሬዲዮ ብሔራዊ አገልግሎቱ በመላው ዓለም በተለያዩ አማራጮች ተደራሽ የሚሆንበት ነው። ኢቲቪ ቋንቋዎች፣ ኢቲቪ መዝናኛ፣ ኢቲቪ ዜናን ጨምሮ በማህበራዊ ትስስር ገጾች የሚተላለፉ የተለያዩ ጉዳዮችን ያካተቱ መረጃዎች ወደ አድማጭ ተመልካቾቹ በተለያዩ መንገዶች አሁንም ያለማቋረጥ ይደርሳሉ። እንግዲህ የጣቢያችን አንድ አካል የሆነው ኤፍኤም አዲስ 97.1 ለ24ኛ ዓመት የምስረት አባሉ እንኳን አደረሳችሁ በዚሁ ለማለት እንወዳለን። ወደ ሌላው አጀንዳችን በዝርዝር ወደምንመለከተው ጉዳይ በዚሁ እናልፋለን። ቀደም ሲል የጠቀስነው የሀገራዊ ምክክር ጉዳይ ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተማ አስተዳደር የሁሉንም ወረዳዎች የህብረተሰብ ክፍሎች የወከሉ ተሳታፊዎች የአጀንዳ ሀሳቦቻቸው ላይ የሚወያዩበት የምክክር መድረክ በመካሄድ ላይ ነው የሚገኘው። የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አራያ ባደረጉት የመክፈቻ ንግግርም ኮሚሽኑ ተሳታፊዎች የተወከሉበትን የማህበረሰብ ክፍል አውድ በተመለከተ በቂ ግንዛቤ እንዲያገኙ ለማድረግ የሚያስችል የአሰራር ስርዓት በመዘርጋት ስራዎች መሰራታቸውንም ጭምር አስታውሰዋል። አሚር ጌቱ በዚህ ጉዳይ ላይ ያዘጋጀው ዝርዝር ዘገባ አለ፣ እሱን ተከታትለን እንመለሳለን። በኢትዮጵያ ላለፉት በርካታ ዓመታት የዜጎችን ሕይወትና ንብረት እስከ ማሳጣት የደረሱ የተለያዩ ግጭቶች ከአንድነት ይልቅ ልዩነትን ያነገሱና ያለመግባባት የወለዳቸው ትርክቶችን ለአንዴና ለመጨረሻ ጊዜ እልባት ለመስጠት ኢትዮጵያ ሀገራዊ ምክክር እያደረገች ትገኛለች። የተለያዩ ተግባራት ሲከወንበት የቆየው ሀገራዊ የምክክር ሂደቱ አሁን ላይ አጀንዳ የማሰባሰብ ቁልፍ ምዕራፍ ላይ ደርሷል። በአዲስ አበባ ከተለያዩ የህብረተሰብ ተወካዮች ጋርም ለሀገራዊ ምክክሩ የአጀንዳ እንዳልየታው በይፋ ተጀምሯል። ይህ ምክክር ምዕራፍ ነው የምንልበት ምክንያት በቀጣይ በሚካሄደው ሀገራዊ ጉባኤ ምክክር የሚደረግባቸውን እጅግ መሰረታዊ ሀገራዊ ጉዳዮችን አሳታፊና አካታች በሆነ ሂደት የመለየቱ ስራ በራሱ ምክክር የሚፈልግና መግባባትን የሚጠይቅ በመሆኑ ነው። ይህ ሂደት በቀጣይ ለሚከናወነው ሀገራዊ የምክክር ጉባኤ ስኬታማነት ቁልፍ ሚና ይኖረዋል። በሀገራዊ የምክክር ሂደቱ ያላግባቡ ጉዳዮችን ለውይይት በማቅረብ ሀገርንና ሕዝቦቿን ከችግር አላቆ ዘላቂ ሰላም የሰፈነባት ማድረግ እንደሚገባም ተገልጿል። በልዩነታቸው አንድ የሆኑትን ሕዝቦቻችንን ከጊዜ ወደ ጊዜ እያበጡ በመጡ የሀሳብ ልዩነቶች ሀገራችንን ከልቀት ወደ ድቀት፣ ከፍቅር ወደ ጥላቻ፣ ከአንድነት ወደ መነጣጠል፣ ከሰላም ወደ ጦርነት እየጎተቷት የመጧትን ምክንያቶች ነቅሶ በማውጣት ሰላም ከሰፈነባቸውና በእድገት ጎዳና ሽቅብ ከደረሱ አገሮት እንደተማርነው በሰከነና በተረጋጋ እንዲሁም ከበሬታ ባለበት ሁኔታ ተቀራርቦ በመመካከር ወደ መግባባት መድረስ ምንም አማራጭ የሌለው ብቸኛ ሀገራዊ መፍትሄ መሆኑን ግንዛቤ ወስደናል ብዬ አምናለሁ። የሀገራዊ ምክክር ዋና ኮሚሽነር ፕሮፌሰር መስፍን አራያ ሁሉም አካላት ምክክርን መርህ አድርገው መሳተፍ አለባቸውም ብለዋል። ይህን ታላቅና ታሪካዊ ኃላፊነት በአግባቡ መወጣት መቻላችሁ በሀገራችን ኢትዮጵያ በተለያዩ የህብረተሰብ ክፍሎች መካከል እንዲሁም በመንግስትና በህዝብ መካከል ያለውን ግንኙነት ለማሻሻል መተማመን የሰፈነበት አዲስ የፖለቲካ ስርዓት ለመፍጠር ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮቻችንን በውይይት ለመፍታት የሚያስችል የፖለቲካ ባህር ለማዳበር ብሎም ወደ ከፍተኛ ችግር እስከ እልቂት ድረስ የማንገባበትን ሁኔታ ለማፍጠር ያስችላል ተብሎ ይታመናል። ከዚህም ባሻገር ወቅታዊ ችግሮቻችንን ዘላቂ በሆነ መንገድ በመፍታት ሰላማችንን አስተማማኝ በሆነ መሰረት ለማቆም እንዲሁም ጠንካራና ቅቡልነት ያለው ሀገረ መንግስት ለመገንባት የሚደረገው በስኬት
እንዲቋጭ ሁላችንም የበኩላችንን ድርሻ ስናበረከት ነው። አዲስ አበባ ብሎም ኢትዮጵያ በአሳቢ በላይነትና በህብረ ብሔራዊ መስተጋብር በመትጋት ምክክሩ በስርዓት ሲከወን ለሌሎች ሀገራት ተምሳሌት ለመሆን ዝግጅት የተደረገበት ወቅት ላይ ደርሰናል ሲሉ ፕሮፌሰር መስፍን አርአያ ጨምረው ተናግረዋል። ኢቲቪ አመሻሽ እንደቀጠለ ነው። በሳምንቱ በተለያዩ ማህበራዊ ድረገጾች ላይ የተለያዩ ጉዳዮች ሲንሸራሸሩ ነበር። አበይት ጉዳዮቹ የትኞቹ ናቸው የሚለውን በተለይ በሀገር ውስጥም በውጭም የተለያዩ ጉዳዮችን የፌስቡክ እንዲሁም ደግሞ ሌሎች ማህበራዊ ድረገጾች ተጠቃሚዎች ሲጋሩ ተመልክተናልና እነዚህ ጉዳዮች ምንድናቸው የሚለውን ጥቆማ ምን ሰጥበት ሰዓት ላይ ተገኝተናል። ባለረባችን ፍሬዘር ግርማ ደግሞ ለጥቆማው ስቱዲዮ ከኛ ጋር ተገኝቷል። ፍሬዘር እንኳን ደህና መጣ። እንኳን ደህና መጣ። እንግዲህ የሳይበር ጉዳይ በጣም በፍጥነት መረጃዎች የሚለዋወጡበት ነው። የተለያዩ አጀንዳዎች ይመጣሉ። እንግዲህ መነጋገሪያ የሚሆኑ ጉዳዮች ደግሞ በየሳምንቱ ይኖራሉ እና የዚህ ሳምንት መነጋገሪያ አጀንዳዎች የትኞቹ ነበሩ የሚለውን ኢቲቪ ሳይበር እንዴት መረመረው? እንግዲህ በርካታ ጉዳዮች እንዳልከው በሳይበር ሚዲያው ላይ በተለያዩ ማህበራዊ ሚዲያዎች ላይ ይጋራሉ። ከነዚህም መካከል ሳምንቱን በደንብ ተጋርተውታል በደንብ ሰዎች አጋርተውታል ብለን ያሰብናቸውን እንዲሁም ያጣራናቸውን ነገሮች ነው ይዘን የቀረብነው። እንግዲህ የመጀመሪያ ያጣራነው እንዲሁም ያገኘነው መረጃ የሚያመለክተው ቦይንግ የአፍሪካ ዋና መስሪያ ቤቱን ሀገራችን ውስጥ ወደ ኢትዮጵያ ሊከፍት መሆኑን አሳውቋልና ያንን በተመለከተ በርካታ የዜና ምንጮች እንዲሁም ደግሞ ግለሰቦች ማህበራዊ አንቂዎች ሲያጋሩት ነበር። ምክንያቱም ትልቅ ዜና ነው። እንደሚታወቀው ባለፈው አመት ላይ ከኢትዮጵያ ጋር ስምምነት ውስጥ ደርሶ ነበር። አንዳንድ የቦይንግ ፓርቶችን ኢትዮጵያ ውስጥ ለማምረት ስምምነት ውስጥ ተደርሶ ነበርና እንግዲህ ይህንን ስምምነት ወደፊት ሲያራምዱት እዚህ ሀገር ላይ ጽህፈት ቤቱን መክፈት ይፈልጋል፣ የአፍሪካ የጽህፈት ቤቱን እዚህ ሀገር ላይ መክፈት ይፈልጋልና ያንን ነገር አሳውቆ ነበር። ይህንን ነገር ባሳወቀበት ጊዜ ያው ሁለት ይህንን ቦታ ሊወስዱ ይችላሉ ተብለው የታሰቡ ሁለት ሀገራቶች ነበሩ፣ ደቡብ አፍሪካና ኬንያ። ነገር ግን ያው የመጀመሪያ የነበረው ስምምነት ሀገሪቷ ያላት የወጣት የተማረ ወጣት እንዲሁም ደግሞ በርካታ ማህበረሰብ ይህንን ቢሮ ይህንን ተቋም እዚህ ብንከፍተው የተሻለ ይሆናል ብለው በማሰብ በድህረ ገጻቸው ላይ አጋርቶታል። እንግዲህ እዚህ ሊከፍቱ እንደሆነ እና እንግዲህ ለሀገሪቱ ይህ ትልቅ ዜና ነው። በርካታ የስራ እድሎችን ይፈጥራል። እንዲሁም ደግሞ ዓለም አቀፍ የሆኑ ግንኙነቶቻችንን ምን ደረጃ ላይ እንዳሉ ማሳየት የሚችል ስለሆነ በርካታ ማህበረሰቦች ሲጋሩት ቆይቷልና አንደኛው የመጀመሪያ ዜና እንዲሆን ያደረግንበትም ትልቁ ምክንያት ይሄ ነው። ለሀገራችን ትልቅ ኩራት የሆነ ሀገሪቷን ሊጠቅም የሚችል መሆኑን የምናይበት መረጃ ስለሆነ እንግዲህ ይዘነው ቀርበናል ማለት ነው። ያው በተለይ ለሀገሪቱ የውጭ ምንዛሬንም በማስገኘት ረገድ ትልቅ አበርክቶ ይኖረዋል ተብሎ ይጠበቃል። የኢትዮጵያ አየር መንገድ እንግዲህ የኢትዮጵያ ብቻ ሳይሆን የአፍሪካ ኩራት ነው። ለዛ ማሳያ ደግሞ በተደጋጋሚ አየር መንገዱ ከተለያዩ ተቋማት የሚያገኛቸው ሽልማትም ማሳያዎች ናቸው ማለት እንችላለን። እና የኢትዮጵያ አየር መንገድ ባለበት ደግሞ በተለይ አፍሪካ ላይ ቀጠና ላይ የሚሰራ አንድ ዓለም አቀፍ ተቋም ከአዲስ አበባ ውጪ ቢሮ ለመክፈት ቢያስብ እሱ ነው ምናልባት ሊያስገርም የሚችለውና ትክክለኛ ቦታውን መርጧል ማለት እንችላለን። የኢትዮጵያ አየር መንገድ እንግዲህ ትልቅ ተቋም ነው። ምናልባት በአቪዬሽን ኢንዱስትሪ ውስጥ ይሄ አንድ ተጨማሪ ነገር ተደርጎ ሊወሰድ የሚችልም ጭምር ነው። ይሄ በጣም ትልቅ እንደ ብስራት ሁሉም ሰው ሊደሰትበት የሚገባ ጉዳይ ነው። በትክክል እንግዲህ ወደ ሁለተኛው መረጃችን ስናመራ ባሳለፍነው ሳምንት ደቡብ አፍሪካ ውስጥ ምርጫ እየተካሄደ ነበረ እና የምርጫው ውጤት የቅድሚያ ውጤቱ ይፋ ተደርጓል። እንግዲህ በዚህ ሳምንት በተካሄደው አጠቃላይ ምርጫ የመጀመሪያ ደረጃ ውጤቱ ይፋ ሲደረግ የሀገሪቱ የምርጫ ኮሚሽን ከ14 ምርጫ ክልሎች የሰበሰበው ውጤት ይፋ አድርጓል እና እንግዲህ በመሪነት አሁን ሀገሪቷን በመምራት ላይ ያለው የኤንሲ ፓርቲ 43% የሚሆነውን የድምፅ ውጤት አግኝቷል። እንዲሁም ደግሞ ዲኤ ወይንም ደግሞ ዲሞክራቲክ አሊያንስ የሚባለው ፓርቲ ደግሞ በ26% ድምፅ በሁለተኛ ደረጃ ይገኛል። ያው እዚህ ምርጫ ላይ አሁን በአራቱ ላይ ከፍተኛ ፉክክር እንዳለ ጁሊየስ ማሌማ እንዲሁም ደግሞ የቀድሞ ፕሬዚደንት ጃኮብ ዙማን ያሉበት ምርጫ ነው እና የነ ጁሊየስ ማሌማ ፓርቲ እንግዲህ ይታወቃል ብዙ አወዛጋቢ ነገሮች እንዳሉት። ነገር ግን በዚህ ምርጫ መርሃ ግብር ላይ 8% የሆነውን 8% የሆነውን ድምፅ ከጃኮብ ዙማ ተመሳሳይ የሆነ
እሳቸው አዲስ ያቋቋሙት ፓርቲ አለና ከኤምኬ የሚባል ከሱ ፓርቲ ጋር ተመሳሳይ የሆነ ተፎካካሪ ሆኗል በ 8% ማለት ነውና እንግዲህ ከ30 አመት በኋላ ነው እንግዲህ 30 አመታት ድረስ ANC ሲመራ ቆይቷል። ካፓርታይድ ቀጥሎ ANC ነው የተረከው። ANC ለ30 አመታት ሲመራ ቆይቷልና ለመጀመሪያ ጊዜ ነው ከ50 በታች ውጤት ሲያመጣና እንግዲህ የተለያዩ ማህበረሰቦች ሲገምቱት ANC ከዚህ በኋላ የጥምር መንግስት ሊመሰርት ይችላል የሚል ሳቤ እንዳላቸውም የተለያዩ ማህበራዊ ሚዲያዎች ላይ ማህበራዊ አንቂዎች እንዲሁም ደግሞ የተለያዩ ዜና አውታሮች ሲያጋሩት ነበርና እንግዲህ ይህ ውጤት እንደተባለው በዚህ የመጨረሻው ውጤት እንግዲህ በዚህ መጨረሻው ሳምንት ይታወቃል ከቅዳሜና እሁድ ውስጥ ይታወቃልና መጨረሻው ውጤቱ ይሄ ከሆነ እንግዲህ ወደዚህ አስገዳጅ ሁኔታ ይገባሉ ተብሎ ይታሰባልና የሚጠናቀቀው ያው ውጤቱ የመጨረሻው ውጤቱን ሲያሳውቁ ይሆናል። እንግዲህ ይሄም ትልቅ ክስተት ነበር። ያው ምርጫ በብዙ ሀገራት ሲካሄድ የራሱ የሆነ የሴኩሪቲ የብዙ አይነት ስጋቶች አሉና ከዛ ሁሉ ነገር ነፃ ሆኖ በአግባቡ ሰውም በነቂስ ወጥቶ ምርጫውን በርካታ ወጣቶች ምርጫውን ተሳትፈዋል ተብሎ እየተዘገበ ነውና እንግዲህ ወጣቶች ደግሞ የወደፊት የሚመጣውን የወደፊት የሚፈልጉትን እነሱ የሚያቁትን ነው የሚመርጡትና ያ በጣም ትልቅ አስተዋጽኦ አድርጓል። ምርጫውም በደንብ ፉክክር እንዲኖረው ያደረገው የወጣቶቹ መሳተፍ ነው ተብሎ ሲዘገብ ነበርና እንግዲህ ከሳምንት ውስጥ አንደኛው መረጃችን ይሄንን ይመስላል። እንግዲህ ወደ መጨረሻው የማህበራዊ ሚዲያ መረጃ ሳመራ ያው ምን ያህል አንዳንድ ሰዎች ትልቅ ድፍረት እንዳለባቸው ምናይበት መረጃ ነው። እንግዲህ አሜሪካን ባለሀብቶች የታይታኒክ ፍርስራሽ ለማጥናት ወደ ባህር ሰርጓጅ እንደገና ሊሄዱ ነው። እንግዲህ ከዚህ በፊት ተኪዶ ነበር። ከዚህ በፊት የነበረው የተጓዙት ሰዎች 5 ሰዎች ህይወታቸውን አጥተዋል። ያ መረጃ እንግዲህ ብዙ ሰዎችን ወደዛ አካባቢ እንደሄዱ እንዲሁም ደግሞ የባህር ሰርጓጅ ቢዝነስን የሚሰሩ ተቋማትን አቀዛቅዟቸዋል። ማለት ይሄ መረጃ ትልቅ አስደንጋጭ መረጃ ነው። ወጥቶም መቅረት እንዳለ የታየበት ነውና በአለም ላይ ትልቅ መነጋገር የነበረ ክስተት ነው። ነገር ግን አመት ከሞላው በኋላ በአመቱ እንደገና ይሄንን ነገር እንሞክራለን ብለው ያሰቡ የአንድ ባለሀብት አሉና እሳቸው ላሪ ኮነርና እንዲሁም ደግሞ ካስጎብኙ ድርጅት አንዱ ያስጎብኙ ድርጅት ባለቤት ትሪቶን ሰማርኪን የተሰኙ ወደዛ ለመሄድ ቅድ ይዘዋል እና ያ እንግዲህ ወደዛ ሲሄዱ የታይታኒክ መርከብ ያለው 3800 ወደታች ነው። እነሱ ደግሞ እስከ 4000 ድረስ መሄድ የሚችል አዘጋጅተናል ነው የሚሉት። እንትኑን መሄጃው መሰርጎጃው ማለት ነውና ያ ደግሞ ተጠንቶ ከተጠናቀቀ በኋላ ወደዛ ማምራት እንዲችሉ አሁን ጥናት ላይ እየተደረገ ነው ያለው። ይሄን ቀን ብለው ያስቀመጡት መረጃ የለም። ነገር ግን መታሰቡ በራሱ በጣም አስገራሚ ሆኗል። ምክንያቱም ሰዎች እዛ ቦታ ላይ ሄደው ህይወታቸውን አጥተዋል እና መልሶ ያንን ነገር መሞከር በጣም አስገራሚ ሆኖ በማህበራዊ ሚዲያው ሲንሸራሸር የነበረ ጉዳይ ነበር ማለት ነው። አንዳንድ ጊዜ እንደዚህ አይነት ሙከራዎች ሲከሽፉ በእንደዚህ መልክ ይሄ አሁን የሰው ህይወት ጭምር የበላ አይነት ሙከራ በጣም አስደንጋጭና አስፈሪ ነው። ምናልባት እንደዚህ አይነት አድቨንቸሮች ሲሞክሩ በበቂ ጥናት ነበር የሚደረገው አይደል? አዎ መረጃውም እንደሚለው በቂ ጥናት አድርገናል ነው እንዴ? ስለዚህ እንግዲህ እሱም ሁሉ አልፎ የሰው ህይወት እንትን ካደረገ የሰው ህይወት ካለፈበት አስፈሪነቱ ምን ያክል እንደሚሆን መገመት ቀላል ነው። በትክክል። ስለዚህ ሰኔ ውስጥ ነው የሚጠበቀው። ሰኔ 18 እንግዲህ እነሱ የሚሉት ቀን አለ። ነገር ግን እነሱ ባሉት ቀን ላይሆን ይችላል። ምክንያቱም እንደገና እነሱ የሚጓዙበትን ሰርጓጅ መርከብ ጥናት ይደረግበታል ተብሏል። ከዚህ በፊት የነበረው ጋር ምን ያህል ማቴሪያሉ የተጠቀሙት ማቴሪያሎች እንዲሁም ደግሞ ዴብዙ መግባት የሚችለው ምን ያህል ነው የሚለውን እንግዲህ እነሱ 4000 ነው ብለዋል። መጀመሪያ እነሱ ነገሮች ክሮስ ቼክ ተደርገው እንግዲህ ባሉት ቀን ሊሄዱ ይችላሉ ተብሎ ይታሰባል። መልካም እናመሰግናለን። ቆይታችን አይጠናቀቅም። ከአፍታ በኋላ ካንተ ጋር እንቀጥላለን። ዲቪ አምሻሽ ይቀጥላል። ተመልካቾች አብራችሁን ሁኑ። የኢቲቪ አመሻሽን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። በምዕራፍ አንድ መሰናዷችን ላይ ነው የምንገኘው። ማህበራዊ ሚዲያዎችን እየፈተሽን እንገኛለን። ከዚህ አጀንዳ አልወጣንም። በማህበራዊ ሚዲያዎች ደግሞ ተነስተው
ሐሰተኛ የነበሩ አሳሳች መረጃዎች የትኞቹ ናቸው የሚለውን በዚሁ እንቀጥላለን። ፍሬዘር እንቀጥል። እሺ እንግዲህ ያው ሐሰተኛ መረጃዎች በተለያየ መልኩ ይጋራሉ። አሁን ግን በጣም አስጊ ደረጃ የደረሰው አንደኛው ሐሰተኛ መረጃ ከፋይናንስ ጋር በተያያዘ ነው። ከፋይናንስ ጋር በተያያዘ በጣም በርካታ ሐሰተኛ መረጃዎች እየወጡ ስለሆነ እንዲሁም ደግሞ በርካታ ማህበረሰቦች እየተጨበረበሩም ስለሆነ በዚህ ጉዳይ ላይ የፋይናንስ ደህንነት አገልግሎት ማሳሰቢያ እንዲሆን መግለጫ አውጥቶ ነበር። እንግዲህ ህብረተሰቡ ከሚያጭበረብሩ ወንጀለኞች ከነሱ ግለሰቦች እንዲቆጠቡ የተለያዩ መንገዶችን እየተጠቀሙ ነው። እንግዲህ ማጭበርበሩን የሚያካሂዱት ለምሳሌ ከነዚህ ውስጥ ከሚያጭበረብሩበት መንገድ አንዱ ስራ ፍለጋ ወይም ስራ ደግሞ የሆነ ገንዘብ አስገብተህ በዚህ ገንዘብ ይሄን ያህል ስራ ታገኛለህ፣ የመጀመሪያውን ገንዘብ ወይንም ደግሞ እነሱ ያስገቡልህና ከዚህ በኋላ እንደዚህ ካስገባ ይሄን ያህል ገንዘብ ካስገባ እንደዚህ አይነት ስራ ይመጣልሃል። እንዲሁም ደግሞ የተለያዩ የትርፍ ጊዜ ስራ ለምሳሌ ብዙ ሰው የትርፍ ጊዜ ስራ መስራት ይፈልጋል። ያው ያለው ተቋሚ ስራ አለ፣ ትርፍ ጊዜ አለኝ ብሎ የሚያስብ ሰው የትርፍ ጊዜ ስራ መስራት ይፈልጋልና የትርፍ ጊዜ መስራት የሚፈልጉ በርካታ ወጣቶች አሉና ያንን አድቫንቴጅ በመጠቀም የትርፍ ስራ ትሰራላችሁ በሚል ሰውን ማህበራዊ ሚዲያ ላይ በሚያማልል መልኩ ያጋሩታል። እንግዲህ ይሄንን ደግሞ ሲያጋሩ መረጃውን አጋርቶ ብቻ አይደለም የሚቀሩት፣ አንተ ወይንም ይሄንን የሚያነብሰው ተነሳሽነት እንዲኖረው የመጀመሪያውን 200 ብር 300 ብር አስቀድሞ እስከ መስጠት ደረጃ ይሄንን ደግሞ ሲያደርጉ የተለያዩ ግለሰቦች እዚህ ጉዳይ ላይ የሚሳተፉ የተለያዩ ግለሰቦች በይበልጥ ደግሞ ከውጭ አካባቢ ያሉ ብዙ ጊዜ ከውጭ ሀገር ቴክስት ይገባል። ምናልባት ቁጥሮች አጋጥማችሁ ሊሆን ይችላል፣ እንደ ግለሰብ ራሱ ያጋጥማሉ። ከተለያዩ ሀገራቶች የሚመጡ ቁጥሮች አሉ፣ ስራ ትፈልጋለህ ወይ በገዛ በአማርኛ በቋንቋችን የሚመጡ አሉ፣ በዋትሳፕ በቴሌግራም የሚመጡ አሉ፣ ፌስቡክ ላይ እንደዚሁ፣ ቲክቶክ ላይም ፊታቸውን ሳያሳዩ በተለያየ መልኩ ቪዲዮዎችን ያሳያሉ። እና እንደዚህ አይነት ማጭበርበሮች በጣም በጣም ተንሰራፍተዋል። እና ይህንን ጉዳይ ሰው በንቃት መከታተል እንዳለበት ማለት ያው መጀመሪያ ሲሰጥህ ቀጥሎ የሆነ ነገር ስታስቀምጥ ሊሰጥ እንደሚችል እንድታስብ በደንብ ይሰራበታል። እና ያንን ነገር አድርገው በርካታ ማጭበርበሮችን እየተደረጉ ስለሆነ ማህበረሰቡ ከፍተኛ ጥንቃቄ እንዲያደርግ እነዚህ አይነት መረጃዎችን ሲያገኝ በማጣሪያ መንገዶችን ተጠቅሞ ቢያጣራ፣ መጀመሪያም ወደዛ ነገር ውስጥ ከመግባት በፊት ጥንቃቄዎችን አስቀዳሚ ጥንቃቄዎችን ቢያደርግ ጥሩ ነው የሚል መልእክት አስተላልፎ ነበር። አንዳንድ ጊዜ እንደዚህ አይነት ነገሮች በተለያየ መልክና ቅርጽ ነው የሚመጡትና ሰዎች ሊሳሳቱ ይችላሉ ወይም ደግሞ በዚህ ሊጓጉ ይችላሉ ብለው የሚያስቧቸውን አማላይ አይነት ሁኔታዎች በማጥናት የማይንድ ጌም ጭምር ነው የሚጫወቱት። የተለያዩ አንዳንድ ጊዜ ባንኮችንም ጭምር ይጠቀማሉ። ባንኮች የሚጠቀሙባቸውን አፕሊኬሽኖችን እንደዚሁ ለእንደዚህ አይነት ምዝበራ ይገለገሉባቸዋል። የተለያዩ ተቋማት በዚህ ጉዳይ ላይ ሰዎች እንዳይጭበረበሩ ማስጠንቀቂያዎችና ማሳሰቢያዎችንም ጭምር በተደጋጋሚ ጭምር ይሰጣሉ። አንደኛውና መሰረታዊው ነገር ሰው ያለፋል ያልደከመበትን ጉዳይ ለማግኘት በዚህ ልክ መጓጓት የለበትም። ረግረብላን የተባለው አይደል? ግን አሁን የሚመጡት መንገዶች ወይም ደግሞ አካሄዶች አልሰራሁም ብለህ እንዳታስብ የሚያደርጉ አይነት መንገዶችን ይጠቀማሉ። ለምሳሌ ስልክህን ከየት እንደሚያገኙት አይታወቅም። ነገር ግን የሆነ የዋትሳፕ ግሩፕ ክሬት ይደረጋል፣ እዛ ውስጥ ያስገቡሃል፣ ወይም ደግሞ አንተን በግልህ ያወሩሃል እና ጉግል ላይ ገብተህ ይህንን አድራሻ ፈልገህ አስተያየት እዛ ላይ አስቀምጥ፣ ወይም ደግሞ ሬት አድርግ ወይም ደረጃ ስጠው እና ያንን ስክሪንሾት አድርገህ ላክልን የሚል ሜሴጅ ነው በተደጋጋሚ የሚያደርጉት። እና ያንን ተከትለህ ከሄድክ እስከ ተወሰነ ድረስ ገቢ ያደርጋሉ፣ የተወሰነ የሀገር ውስጥ ብር ማለት ነው። የሚያወሩ በሌላ ዓለም አቀፍ ስልክ ነው። ግን ክፍያው የሚመጣው በሀገር ውስጥ ባንክ ነው፣ የሀገር ውስጥ ገንዘብ ቢሮ እንዳላቸው ሁሉ ነው የሚያወሩት። እኮ አንዳንድ ጊዜ ለዚህ ግንዛቤው አላቸው ንቃቱ አላቸው ብለህ የምታስባቸው ሰዎች ሁሉ በዚህ ተሸውደው ሲገቡ ትመለከታለህ። አዎ፣ በእርግጥ እንዳላችሁት እናንተ አብዛኛው የሚከተሉት መንገድ አንደኛ ያማልላል፣ ሁለተኛ ደግሞ በትክክል ውስጣዊ መረጃ ያላቸው በደንብ አንዳንዱ እንደውም ይሄ የምርም ስራ ያጣው ሰው ጋር ይደርሳሉ። ስራ ልክ ይህንን መስራት የሚፈልግ ሰው ትርፍ ጊዜ መስራት የሚፈልግ ሰው አንዳንዴ ያው አልጎሪዝም ጉግል ስታደርግ የሚያገኛቸው ነገሮች አሉ። እነሱንም በመጠቀም ሰፋ ያለ ጥናት በመጠቀም የሚሰሩ ሰዎች አሉ እና በጣም ብዙ ሰዎች ተጭበርብረዋል። በጣም ብዙ ገንዘቦች እንደ ሀገር በጣም ብዙ ዶላሮች ያጣንበት በጣም ብዙ ገንዘቦች ያጣንበት ስራ ነው እና ፋይናንስ ደህንነቱም ይህንን ነው። እንደ ሀገርም ነው እያጣን ያለ ነው፣ እንደ ግለሰብ ብቻ ሳይሆን እንደ ሀገርም ነው እያጣን ያለ ነው እና ከፍተኛ ጥንቃቄ ልናደርግ ይገባል ብለው መልእክታቸውን አስተላልፈዋል።
ዋናው መልእክት እሱ ነው። በቃ ጥንቃቄ ማድረግ እያንዳንዳችን ጥንቃቄ ነው ይህን ነገር የሚወስነው። የኔ ያንተ፣ በተለይ በተንቀሳቃሽ ስልኮቻችን የምንጠቀማቸው ነገሮች ምንድን ናቸው፣ ሲመጡ መልእክቶች እንዴት ነው የምናስተናግደው የሚለው ነገር እኛ ላይ ነው የሚሆነው ኃላፊነቱና ጥንቃቄው ደግሞ ከኛ አልፎ እንደ ሀገር ይሆናል ማለት ነው። ስለዚህ ያው መጠንቀቅ ነው። በትክክል እንግዲህ ያለኝ መረጃ እነዚህን ይመስላሉ። አመሰግናለሁ። እናመሰግናለን ፕሬዘር፣ መልካም ምሽት። ቲቪ አመሻሽን እየተከታተላችሁ ትገኛላችሁ። በመረጃዎቻችን ከእናንተ ጋር በዚህ ምሽት አብረናችሁ ቆይታ እናደርጋለን። የመጀመሪያው ምዕራፍ ላይ ነው የምንገኘው። ወደ ቴክኖሎጂ ዘገባችን ነው የምንሻገረው። ዛሬ በቴክኖሎጂ ዘገባችን አንድ ጉዳይ እናነሳለን። በተለይ ከሳይንስና ቴክኖሎጂ እድገት ጋር ተያይዞ ዘመናዊ የሆኑ የጦር መሳሪያዎች በጥራትና በብዛት በዓለማችን ላይ እየተሰሩ ይገኛሉ። አሁን ላይ በተለይ የሀያላን ሀገራት አቅም መፈታተሽ ዘመናዊ የጦር መሳሪያ በታጠቀ እንደሆነም የተለያዩ መረጃዎች ያሳያሉ። እንግዲህ የዛሬ ጉዳያችን የ12ኛ ክፍል ተማሪ የሆነው በረከት በለጠም ዛሬ ላይ ካሉ የጦር መሳሪያዎች የተሻለ ቅድመ ምርት ማሳያ መስራት ችያለሁ እያለ ነው። ሪፖርተራችን ፍሬህይወት ረታ ከታዳጊው ጋር ቆይታ አድርጋለች። ከራስ አንደበት እንከታተላለን። ስሜ በረከት በለጠ ይባላል። የ12ኛ ክፍል የገዳሜ ሲሳውያን ማርያም ጽዮን ካቶሊክ ትምህርት ቤት ተማሪ ነኝ። የተለያዩ ብሌቶችን ወደ ጦር አውድማዎች ላውንች የሚያደርግልን መሳሪያ ነው። የሚጠቀመው ኢነርጂ ለምሳሌ አሁን ላይ ያሉት ታንኮች 10 ፓስካል ኦፍ ፕሬዠር ተጠቅመው 50 ሜትር የሚወረውሩ ከነበረ ያንን ፓስካል ኦፍ ፕሬዠር ኢንሚሊየንስ መልቲፕላይ የሚያደርግ ማሽን ነው የሰራ ነው ማለት ነው። አሁን ላይ ካሉት የጦር መሳሪያዎች አብሶሉትሊ በጣም ዲፈረንስ ያለው የጦር መሳሪያ ነው። የመጀመሪያው ይሄ ማሽን ከራዳር ሲስተም ውጪ መሆን ይችላል፣ ክሎክ መሆን ይችላል፣ መሰወር ይችላል ማለት ነው። አሁን ላይ ያሉት ማንኛዎቹም ዘመናዊ ሚሊተሪ ዌፐኖች እንዴት ነው የሚያደርጉት? የሆነ የጦር ኤሪያን ኮንትሮል ማድረግ ሲፈልጉ፣ ስትራቴጂክ ኤሪያን ኮንትሮል ማድረግ ሲፈልጉ እዛ አካባቢ ያለውን ኤሪያ በሙላ ዲስትራክት ያደርጉታል፣ ያፈራርቱታል። ያንን ችግር ኮምፕሊትሊ ሙሉ ለሙሉ አቮይድ የሚያደርግ ስራ ነው። ዌፐን ሲስተሙ ምንድን ነው የሚያደርገው? ሃይድሮጅን ብሎት ነው የሰራንለት። ይሄ ቡሌት ከዚህ ተተኩሶ ከሄደ በኋላ እዛ ታርጌት ላይ ሲያርፍ ምንድን ነው የሚያደርገው? አምቆ የያዘውን ኮምፕረስ የሆነውን ሃይድሮጅን ጋር ኢንቫይሮንመንቱ ላይ ስፕሬድ እንዲያደርግ ያደርገዋል። ሃይድሮጅን ደግሞ በባህሪው ከሌሎች ጋዞች ጋር ናይትሮጅን፣ ኦክሲጅን ጋር ቼን መፍጠር ይችላል እና ዊዝን ኤሚኒት ያንን ሬንጅ ያንን ራዲየስ ያለውን ቦታ በሙላ ጋዙ ስፕሬድ ያደርጋል ማለት ነው፣ በጣም በፈጣን ሁኔታ። ከዛ ምንም አንድ ድንጋይ ከቦታው ሳይነሳ እነዛ ወታደሮች አሰ ኖርማል ኤል ያንን ኤር በሚመጉበት ሰዓት ላይ ላንጋቸው ኢንሄል እንጂ ኤክሴል ማድረግ አይችልም። ስለዚህ አጥንታቸው ወደ ውስጥ እየተኮማተረ አጥንታቸው እየተሰበረ ይሞታሉ ማለት። ኤአይ ዲቫይስ ሰርተንለታል፣ የሰው ሰራሽ አስተውሎት። ስለዚህ ኦርደር ያደረግነውን ትእዛዝ ነው የሚፈጽሙ ማለት ነው። ስለዚህ እኛ ይህን ማሽን አዲስ አበባ አድርገን ለእኛ ኢነም የሆነ ካንትሪ ላይ ማሽኑን ብቻውን መላክ እንችላለን ማለት። ማንኛውም ጂኦግራፊክ ኤሪያ ላይ ልንጠቀምበት የምንችለው አድርገን የሰራ ነው። ይሄ ማሽን እንደዚህ ባለበት ሁኔታ ይቀጥላል ማለት አይደለም። ይሄ ፕሮቶታይፕ ነው። ፕሮቶታይፕ ማለት ሀሳቡን ወደ መሬት የምናወርድበት ነው። ከዚህ በኋላ ሌሎች መሳሪያዎች በሚሰሩበት ስታንዳርድ፣ ለምሳሌ አሎዮቹን ተጠቅመን ሙሉ በአሎይ ቢሰራ አሁን ካለው ካፓቢሊቲ የበለጠ ሌላ ኤቢሊቲ ይጨምርልናል ማለት ነው። ስለዚህ እኛ የሰራናቸው ኤንቫይሮንመንታችን ላይ በምናገኛቸው ብረት፣ ኤምዲኤፍ፣ ፕሮግራሚንግ ቦርዶች፣ ሞተሮች የመሳሰሉት ኬሚካሎች ሶስት ሳብጀክቶችን ተጠቅመናል። በእኛ ሀገር ካሪኩለም ፊዚክስ ቤዚኩ ነው እንዲቆምና እንዲሰራ ያደረገው ልብና ሰውነት የሚባሉ ለዚህ ማሽኑ ፊዚክሱ ነው። ከዛ ውጪ ከርቀቱ ነን ኮንትሮል እንድናደርገው፣ ለምሳሌ ማሽኑ ሌላ ሀገሩ ሌላ ሀገሩ ነን ኮንትሮል እንድናደርገው የሚያደርግበትን ኤአይ ሲስተም ደግሞ ዲቨሎፕ ያደረግንበት አይሲቲ አለ፣ ፕሮግራሚንግ እና ኮዲንግ ማለት ነው። ከዛ ውጪ ኬሚስትሪ አለ። ኬሚስትሪው ምንድነው? ቡሌቶቹ የምንሰራበት እነዚህ ውህድ ነው። ይህንን የመሰለ ማሽን ሊሰጠን ይቻላል። ስለዚህ አንድን ቦታ ለመቆጣጠር ይፈጅብን የነበረውን ጊዜ፣ ገንዘብ፣ መሳሪያ፣ ቦታ በሙላ በአምስት ደቂቃ ውስጥ ሙሉ ከቨር የሚያደርግልን መሳሪያ ነው ማለት ነው። የሳምንቱን አበይት የኪነ ጥበብ ዘገባዎች የምንቃኝበት ሰዓት ላይ ደርሰናል። በኢቲቪ አመሻሽ ተመልካቾቻችን፣ በተለይ ቀጣይ ቀናት የረፍት ቀናት እንደመሆናቸው መጠን የኪነ ጥበብ አፍቃሪያን በምን ልዝናና በምን ላሳልፍ ቢሉ ጥቆማ የምንሰጥበትም ጭምር ነው። ከጥቆማ ባለፈ ደግሞ ባላሳለፍነው ሳምንት ውስጥ የተከናወኑ አበይት የኪነ ጥበብ ዜናዎችም እንዲሁ የተካተቱበት ነው። እዚህ ጉዳይ ላይ ቆይታ ልናደርግ ነው። ጉዳዩን በተመለከተ ተጨማሪ መረጃዎችን ይዞ የሚያጋረን ባልደረባችን ኤርሚያስ ፍቅሬ እዚህ ስቱዲዮ ነው የሚገኘው። ኤርሚያስ ወደ መድረኩ ና።
ወደ ዘና ዘና አልታረገን ስለሆነ እንግዲህ ዘና አላረገ እየተዘጋጀን ነው መድረክ ለቀናል። አዎ እንግዲህ ቅዳሜና ተመልካቾቻችን እንደምን አላችሁ? በቅድሚያ ማለት ነው ማለት ፈልጋለሁ ዛሬ ትንሽ ትኩረት ምናደርገው FM 97.1 24ኛ ዓመቱን እያከበረ ነው። በዛም ደግሞ የመጽሐፍ አውደሪ እየተከናወነ ነው። ላለፉት 100 ቀናቶች ያህል ደግሞ የመጽሐፍ ንባብ ቻሌንጅ ነበረ። ሰዎች የሚወዷቸውን 3 መጽሐፍት እንዲጠቁሙ ተደርጎ እንዴት ነው ተጠቁማችኋል? ግጭ እንዴት ነው? ፍቅር እስከ መቃብር ከዛም ባሻገር ታሪካዊ መጽሐፍቶችም እንደዚሁም ደግሞ በውጭ ሀገር ሰዎች የተጻፉ መጽሐፎችም በጣም ተወዳጅ ነበሩ። ዋናው ጉዳያችን ዛሬ ይሄኛው ነው። ኢትዮጵያ እንግዲህ ከመጀመሪያው FM ጣቢያዎች 24 ዓመታትን የደፈነው የኢትዮጵያ FM 97.1 አንደኛው ነው። ይህም እንግዲህ የመጽሐፍ አውደር አንደኛው የበዓሉ ዝግጅት ነው። ፓናል ዲስከሽኖች አሉት። እዚህ ሸጎዴ በሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋናው ግቢ የመጽሐፍ አውደሪው ተከፍቷል። መገኘት የሚፈልጉ ሁሉ በነፃ መጥተው መጎብኘት ማየት ይችላሉ። ጣቢያው መነሻውን አዲስ አበባ ያድርግ እንጂ በ1992 ሲከፈት ማለት ነው አዲስ አበባና አካባቢውን ከዛም በኋላ አድማሱን አስፍቶ በመላው ኢትዮጵያ በተለያዩ ከተሞች የሚሰማ 24 ሰዓት አገልግሎት የሚሰጥ የሬዲዮ ጣቢያ ነው ማለት ነው። ይህ የሬዲዮ ጣቢያ እንግዲህ የተለያዩ መልካም ነገሮችን ሰርቷል። በጥበቡ፣ በስፖርቱ፣ በማህበራዊ ጉዳይ፣ በተለያዩ ጉዳይ የምናነሳቸውን ነገሮች ፈርቀዳጅ በመሆን አሁን ላሉትም FMዎች መንገድን የከፈተ FM ጣቢያ ነው። ከዛም ባሻገር የ24 ሰዓት ስርጭትንም በማድረግ የቀጥታ ስርጭቶችን ጨምሮ ማድረግ ነው ይሄን የሰራ ነው። እንግዲህ መጽሐፍ የምትወዱ ማንበብ የምትፈልጉ እንደዚሁ መግዛት የምትፈልጉ በቅናሽ መታችሁ መግዛት ትችላላችሁ። ከዛ ባሻገር እኔ ስጎበኝ ካየሁትና ከተደመምኩበት ላካፈል፣ ትምህርት ቤቶች እና የተለያዩ ተቋማት ተካፍለዋል። ትላልቅ እንደነ አዲስ ከተማ፣ ቦሌ አየር ጤና፣ በሻሌ የመሳሰሉ ትምህርት ቤቶች ተካፍለዋል። እነሱ ደግሞ ላይብረሪ ቤተ መጻሕፍቶቻቸው ያሉትን መጻሕፍቶች አምጥተው እየተመለከትኩኝ ነበር። እንደዚህ አይነት መጻሕፎች አሉ እንዴ እስከነል ድረስ። ከዛ ባሻገር ደግሞ ጋዜጦች፣ ብዙ ጊዜ ተቋማት ላይ ጋዜጦች ይኖራሉ፣ ግን አንዳንድ ጋዜጦችን ደግሞ በልዩ መልኩ በተለይ እንደ ኮኮበ ጽባህና አዲስ ከተማ ያሉ ትምህርት ቤቶች ትላልቅ ታሪክ ያላቸው ትምህርት ቤቶች ናቸው። ታሪካቸው እጅግ ትልቅ ነውና እዛ ውስጥ ያሉት አርካይቮች ወይም ደግሞ የወጡት መጽሐፍቶች በጣም የሚያስደንቁ ነበሩ። ለማንኛውም ይህንን ሁሉ ያልኩትኝ FM 24ኛ ዓመቱን ሲያከብር በመጽሐፍት ነው እያከበረ ያለው። የመጽሐፍ ኤግዚቢሽን የፎቶ ኤግዚቢሽን አንዱ ነው እና የምትችሉ አዲስ አበባ አካባቢ ያላችሁ እስከ ግንቦት 27 ድረስ ስለሚቆይ ዝግጅት ሸጎሌ በሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋናው መስሪያ ቤት ግቢ ውስጥ በመገኘት በነፃ መጎብኘትም መግዛትም ትችላላችሁ ለማለት ነው። ወደ ቀጣዩ መረጃ ልሂድ። የዛሬ ዓመት ግንቦት 4/2015 ዓ.ም ህልፈተ ህይወቷ የተሰማው ሂሩት በቀለ የእሷ መታሰቢያ ዝግጅት ተደርጎ ነበረ ግንቦት 19። ከዛም ባሻገር የግል ህይወት ታሪኳን የያዘ መጽሐፍ ታትሞም ለንባብ በቅቷል ግንቦት 19 ማለት ነው። የመጽሐፉ የሽያጭ ገንዘብም ለስኳር ህሙማን መርጃ ነው የሚውለው። የሚሆነበት ምክንያት የሂሩት በቀለ ህልፈተ ህይወት ከስኳር ህመም ጋር የተገናኘ ስለሆነ ነው። በዚህ የመታሰቢያ ዝግጅት ላይ በርካታ የአርቲስቷ ወዳጆች፣ የከፍተኛ የመንግስት የስራ ኃላፊዎች እንደዚሁም ደግሞ አድናቂዎቿ ተገኝተዋል። ከዛም ባሻገር የሂሩት በቀለ ስራዎቹን የፌዴራል ፖሊስ ማርቺንግ ባንድ ኦርኬስትራ እና በዳዊት ጽጌ ባንድ ታጅቦ ሙዚቃዎቿ ቀርበዋል። ሂሩት በቀለ እንግዲህ የፖሊስ ኦርኬስትራ ባልደረባ እንደነበረች ይታወቃል። ከዚያም በኋላ ከሙዚቃው ዓለም በመውጣት ወደ መንፈሳዊ ህይወት በመግባትም በመዝሙሮች ስታገለግል የነበረች ድምፃዊት ነች ማለት ነው። እሷን የተመለከተ ሂሩት በቀለ አንጸባራቂዋ ኮከብ የሚል መጽሐፍ
ለንባብ በቅቷል ማለት ነው። ይሄንንም በማንበብ ስለ ሄሮትም ያላቸውን ሐሳብ ዛሬ ማየት ይችላሉ። በነገራችን ላይ ይሄ መጽሐፍ 2.5 ሚሊዮን ብር ነው የወጣበት መጽሐፉን ለመጻፍ ማለት ነው። ቀጣይ መረጃዎቻችንም ከመጽሐፍት ጋር የተያያዙ ናቸው። እስከ ሰኞ ድረስ ባሉት ቀናት የመጽሐፍ ምርቃቶች አሉ። በቁም ነገር መጽሔት ባለቤትና አዘጋጅነት የሚታወቀው ታምራት ኃይሉ 0 አመት የሥራ ልምድና ሌሎች ወጎች የተሰኙ መጽሐፍትን ለንባብ አብቅቷል። ይህ መጽሐፍ እንግዲህ የፊታችን ግንቦት 26 በጊዮን ግሮቭ ጋርደን ውስጥ ይመረቃል። በዚህ ላይ የተለያዩ ሰዎች ይገኛሉ። 20 ታሪኮችን የያዘው መጽሐፍ 136 ገጾችን ይዟል። ሌላው የ መጽሐፍ ምርቃት የደራሲና ገጣሚ ምግባር ሲራጅ እየዳነ ሄደ የሚለው ነው። ይሄ በዛሬው ዕለት እየተመረቀ ነው። ከ10 ሰዓት ተኩል ጀምሮ የሚገኘው ምግባር ሲራጅ ከዚህ በፊት መንደሪን መንደሪን እና ዘንባባ የተሰኙ መጽሐፍቶችን ለንባብ አብቅቷል። ይህ ሶስተኛ መጽሐፉ ነው። ሌላም የሚመረቅ መጽሐፍ አለ። ይህ መጽሐፍ ነገ ከ9 ሰዓት ጀምሮ በብሔራዊ ቤተ መጽሐፍትና ቤተ መዛግብት ነው የሚመረቀው። የታዋቂው በኢትዮጵያ ሬዲዮ የምናውቀው ከዚህ ቀደም የዳሪዮስ ሞዲ ልጅ የሆነው ዮሴፍ ዳሪዮስ ሞዲ የተረጎመው መጽሐፍ ነው። ይህ መጽሐፍ ዘ ፕሪንስ ሁ ዎክድ ዊዝ ላይንስ በማለት በብሪታንያዊቷ ደራሲ ኤልዛቤት ሌርድ የተጻፈ ነበረ በ2012 እንደ አውሮፓውያኑ አቆጣጠር። ዮሴፍ ዳሪዮስም ባይተዋሩ ልዑል ሲል ተርጉሞታል። ደራሲዋ በ1960ዎቹ አጋማሽ መምህር በመሆን በሰሜን ኢትዮጵያ አካባቢ በመምህርነት ያገለገለች ነች። ወደ ስዕል ደግሞ እንለፍ። የስዕል አውደ ርዕይ ግንቦት 21 ቀን ከትናንትና በስቲያ ተከፍቷል። በፈንድቃ የባህል ማዕከል ውስጥ ነው የተከፈተው። ይሄ ስዕል የኢትዮጵያ ቀለም 3 ይሰኛል። በጣም ጉምቱ ታዋቂ የሆኑ ሰዓሊያን የተሳተፉበት ነው። ብዙዎች ሊያዩዋቸው የሚፈልጓቸው እንደነ ገብረ ክርስቶስ ሰለሞን፣ ወርቁ ጎሹ እና ባርባራ ጎሹ ባልና ሚስት ናቸው። ዘሪሁን የትም ጌታ፣ አሸናፊ ወልደየስ፣ አይናለም ገብረ ማርያም እና አክሊሉ መንግስቱ ስዕሎቻቸው፣ እነዚህ አንጋፋ ሰዓሊያን ስዕሎች የቀረቡበት ነው። በፈንድቃ ማዕከል እስከ ሰኔ 5 ድረስ ይቆያል። እዛ በመሄድ መጎብኘት ማየት ትችላላችሁ ማለት ነው። ወደ ውጭ መረጃዎቻችን እንሂድ። ወደ ቦክስ ኦፊስ መረጃዎቻችን ስንሄድ በዚህ ሳምንት በአንደኛ ደረጃ ላይ የተቀመጠው ፈሪዮሳ ማድ ማክስ ሳጋ ነው። 1.9 ሚሊዮን ዶላር አስገኝቷል። ይሄ ፊልም በጣም ልብ አንጠልጣይ በድርጊት የተሞላ ፊልም ነው። እንደዚህ አይነት ፊልሞች ብዙ ጊዜ ተወዳጅነትን ቫይራል ይሆናሉ በወጡ ሰሞን ማለት ነው። ይህም እንደወጣ ነው በጣም ተወዳጅ የሆነው። ይሄ ፊልም እንግዲህ 1.9 ሚሊዮን ዶላር አስገብቶ ነው በአንደኝነት ደረጃ የተቀመጠው። በሁለተኛ ደረጃ ላይ የተቀመጠው ብዙ ጊዜ እኛ አኒሜሽን ፊልሞችን ከህፃናት ጋር ነው የምናያይዛቸው። ከዚህ ቀጥሎ ያለው በሁለተኛው ላይ የተቀመጠልን ዘ ጋሪፊልድ ሙቪ ነምበር 2 ነው። በሁለተኛ ደረጃ የተቀመጠ ነው። ይህ ፊልም አኒሜሽን ነው። ጋሪፊልድን እናውቀዋለን ማለት ትልቁ ጋሪፊልድ ነበረ። ይሄኛው ትንሹ ጋሪፊልድ አብረው የሚሰሩት ነው። በጣም ተወዳጅ የሆነ እና ከዚህ በፊትም የወጡት በስም የወጡት ፊልሞች በጣም ተወዳጅ የሆኑ ናቸው። አሁንም እንግዲህ በአዝናኝ ይዘቱ በጣም ተወዳጅ ሆኖ በሁለተኛ ደረጃ ላይ ተቀምጧል። 1.7 ሚሊዮን ዶላር ነው ያስገኘው። ፊልሙን አላየሁትም እኔ ራሴ ግን ለማየት ጓጉቻለሁ፣ ተወዳጅ ስለሆነ ማለት ነው። ታቋል ከዚህ ብዙ ተመልካቾች ነው የሚኖሯቸው እነዚህ አሁን እንደዚህ አይነት ፊልሞች አኒሜሽን ፊልሞች ደግሞ ጋሪፊልድ በጣም ታዋቂ ነው። የተመልካች ቁጥራቸውንም ራሱ ብታየው በጣም በጣም ብዙ ነው፣ በጣም ከፍተኛ ነው። በሁለተኛ ደረጃ ተቀምጧል። በሶስተኛ ደረጃ ላይ የተቀመጠው ኢፍ የሚለው ፊልም ነው። 1.3 ሚሊዮን ዶላር አስገብቷል። ይሄ እንግዲህ ብዙ ቢሆኑ የምንላቸው ነገሮች አሉ አይደል? በልጅነታችን እንዲህ ቢሆኑ እንላለን። አሻንጉሊቶቻችን ቢያድጉ እንዴት ብለን ነው የምናስበው? ቢያወሩ ብዙ ፊልሞች ላይ አሻንጉሊቶች እያወሩ ቶይ ስቶሪ የሚሉትን አይተናል። ይህም ፊልም እንግዲህ አሻንጉሊቶቹ አድገው ከሰዎቹ ጋር የሚያደርጓቸውን ንግግሮችም የሚያሳዩ ናቸው። በጣም ተወዳጅ የኮሜዲም ይዘት ያለው ፊልም ነው። እንግዲህ በሶስተኛ ደረጃ ላይ ተቀምጧል። እንግዲህ ከአሻንጉሊቶቻችሁ ጋር እንደዚህ ወቅት ስታደርጉ አስቡ። ይህ በሶስተኛ ደረጃ ላይ ተቀምጧል። ለማንኛውም ቲያትር ማየት ለምትፈልጉ የኢትዮጵያ ብሔራዊ ቲያትር ቅዳሜና እሁድ ቲያትሮችን ያሳያል። ወደ ዓለም ሲኒማን በመሄድ ቲያትር ፊልሞችን ማየት ትችላላችሁ። መልካም ቅዳሜና እሁድ ይሆንላችሁ። ተማሪዎች ግን ወደ ጥናታቸው ቢያተኩሩ፣ ፈተና እየደረሰ ነው። እውነት ነው። ይህን ለማለት በጣም ነው የማመሰግነው። እናመሰግናለን። መልካም ቅዳሜና እሁድ ይሆንላችሁ። መልካም ጊዜ ይሁንልህ።
ወደ ሌላኛው ጉዳያችን ተሻግረናል። አስራ አለቃ አሰፋ በየነ የቀድሞ ሰራዊት አባል ናቸው። በተለያዩ አውደ ውጊያዎች በመሰለፍ ታዲያ ሀገራቸውንም ያገለገሉ የሀገር ባለውለታ የሆኑ ሰው ናቸው። በአሁኑ ጊዜ ደግሞ በሰንሻይን አረጋውያን መጦሪያ ማዕከል ይገኛሉ። መቅደላዊት ደረጀ ያነጋግራቸው ከራስ አንደበት አዘጋጅታለች። እንከታተል። የአስራ አለቃ አሰፋ በየነ ይባላል። በ1972 ዓ ም ውትድርና ገባውኝ። የምስራቁ ድል በሰሜን ይደገማል በተባለ ጊዜ ታጠቅ ጦር ሰፈር ሰለጠን። ከዛ አነሱንና ውርሶ አገቡን። ከውርሶ አነሱንና ትግራይ ገባን፣ መቀሌ። ከመቀሌ አድዋ፣ ከአድዋ ወደ አስመራ ገባ። በሻቢያ ተማሪክ ያለው በእነሱ እጅ ተማሪኬ ጨለማ ቤት ውስጥ ታስሬ መከራ በልቻለሁ። ከዛም ደግሞ አምልጥቼ ወደ ሰራዊት የተመልሼ ያውን ማረግ የምትሆን ማረገንም ሰጡኝ። በመቶ መሪነት በሻምበል አዛዥነት አገልግያለሁ። ከትግሌ አስመራ ውስጥ ነው። አንድ ወደ 9 ዓመት በረሃ ለበረሃ ስንዋጋ የነበረው ይሄ ጉልበቴ፣ ይሄ እጄ፣ ይሄ ጥይት በዚህ ገብቶ ይሄ ኦፕሬሽን ነው። ይሄ ግንባሬ ጋር እዚህ ጋር ይታያል። ይሄ ግንባሬ ነው እንደዚህ ቆሰልኩበት። ኤርትራ ውስጥ ነው ይሄ ሁሉ። ግንቦት 9 ቆሰልኩኝ። አዲስ አበባ መጣሁኝ። ዳግማዊ ምኒልክ ታከምኩኝ። ከዛ ቦርድ ወጣሁኝ በ85 ብር። ከዛ ቦርድ ወጥቼ በአገልግሎት ላይ እያለሁኝ መንግስቱ ኃይለማርያም ዳግም ዘማች የቀድሞ ሰራዊት መከላከያ አለ። ዳግም ዘማች ተመለስኩኝ። ከዛ ሀምቦ ደረሰኝ። እኔ ከሀገራችን እንድትደፈር አንወድም። እዛ በትግል ላይ ያለን በተለያዩ መንገድ ብዙ ነገሮች ያሳልፋሉ። እኔ ቀድሜ 81 ነው ቦርድ የወጣሁት ብዬ ተከራክረን እንደገና ጡረታዬን በሰላማዊ ሰልፍ አስከበርኩኝ። ያው መጨረሻ ላይ ማረፋም ስለሌለ ሜዳ ላይ ወደኩኝ። መጨረሻ ላይ ያው እድሜ ለመንግስት እያል አብይ ከገባ በኋላ ቃሊቲ ከተቱን። ቃሊቲ 9 ዓመት ቆየሁኝ። ከዛ አሁን የምትመለከቱት ግቢ ጳጉሜ 5/2015 ገባን። ይኸው ይህንን ተመስገን እያልን ነው። ሳሙኤል እና ፈትለ ወርቅ እግዚአብሔር የባረካችሁ ናቸው። ያበሉናል፣ ያለብሱናል፣ መኝታ ይሰጡናል። ከዚህ በላይ ገነት ገባው እንጂ ሌላ ምን እላለሁ? እግዚአብሔር ይስጣቸው ብዬ አመሰግናለሁ። ወደ ጉሊት ቅንብራችን ስናልፍ አንድ ጉዳይ እናነሳለን። በአድዋ ድል መታሰቢያ የተለያዩ የንግድ ቤቶች አገልግሎት እየሰጡ ይገኛሉ። ይህ ቦታ እንግዲህ ታሪካዊ የሚባሉ ነገሮች ያሉበት በተለይ ትላንት እንድናስታውስ ትላንትን እንድናይ የሚያደርጉ ቅርሶችም ጭምር የተካተቱበት ስፍራ ነው። ሆኖም ግን በዛ ስፍራ ላይ ደግሞ ከዚያ በተጨማሪ የንግድ ቤቶች አሉ። የንግድ ቤቶቹ ስፍራውን ለመጎብኘት የሚመጡ እንግዶች የሚጠቀሙባቸውንም እቃዎች ጭምር የያዙ ናቸው። የፒያሳን ገጽታ ፍጹም ሊባል በሚችል ደረጃ በጣም ወርቅ ያደረገ ስራ ነው። እንግዲህ በተለይ ይሄ የአድዋ ድል ሙዚየም በውስጡ ደግሞ በጣም በርካታ ነገሮችን ጭምር ይዟል። አካባቢው ላይ የነበሩ ነገሮች እንዳይቀሩ በዚህ ውስጥ ተጠቃለዋል። ለመሆኑ እነዚህ ተቋማት ምን አይነት አገልግሎቶችን ይዘዋል የሚለውን ጉዳይ ነው ቀጥሎ የምንመለከተው። ባልደረባችን አገርነሽ አየልኝ በቦታው ተገኝታ ቅኝት አድርጋለች። እሱን ተከታትለን እንመለሳለን። በመሀል አዲስ አበባ ፒያሳ የተገነባው የአድዋ ድል መታሰቢያ ታሪካዊ፣ ማህበራዊና ኢኮኖሚያዊ አገልግሎቶችን እንዲሰጥ ተደርጎ የተገነባ ነው። ጀግኖች አርበኞቻችን የሰሩትን ጀብዱና የሀገር አንድነትን የማስጠበቅ ወርቃማ ታሪክን የሚተርከው ይህ መታሰቢያ ታዲያ በውስጡ የያዛቸውን ታሪኮቹን ለመጎብኘት የሚመጡ እንግዶቹን የሚያስተናግዱና የተለያየ አገልግሎትን የሚሰጡ የንግድ ቤቶችን የያዘ ነው። ዛሬ በዚህ መታሰቢያ ተገኝተን የንግድ ቤቶችን እንቅስቃሴ ለመቃኘት ወደናል። አብረን እንመልከት። አሁን የምንገኝበት አዳራሽ ውስጥ የአንገት ጌጦች ይታዩናል።
እነዚያን ጌጥጌጦች ላይ ታዲያ የአድዋ ምልክት የአድዋ ድል ምልክት የሆነው የጋሻና ጦር አርማ ላያቸው ላይ የታተመባቸው ናቸው። ከዚህ እንደምንመለከተው ደግሞ የሸክላ ውጤቶችን እናያለን። ሸክላዎቹን በተመሳሳይ አድዋ የሚል ጽሑፍና እንዲሁም የአድዋ ምልክት የሆነው የጋሻና ጦር ምልክታቸው ላያቸው ላይ የታተመባቸው ነው። እንደዚህ እንደምንመለከተው ሁሉም የሸክላ ውጤቶች በሚባል ደረጃ አድዋ የሚለው ጽሑፍ ታትሞባቸዋል። የኛውም እንደዛው አድዋ የሚል ጽሑፍና ሁሉም የሸክላ እጅ ስራ ውጤቶች የአድዋ ምልክት የአድዋ ድል ምልክት የሆነው የጦርና ጋሻ አርማ ያረፈባቸውና የአድዋ ድል መታሰቢያ የሚል ጽሑፍ እንዲሁ የታተመባቸው የሸክላ ውጤቶች ናቸው። ከፊት ለፊታችን የምንመለከተው ደግሞ የተለያዩ የባህል አልባሳት ሲሆኑ አንዳንዶቹ እንደዚሁ ልክ እንደ ሸክላዎቹ ሁሉ የአድዋ አርማ የሆነው ጋሻና ጦር እንዲሁ በእጅ ስራ የታተመባቸውም ናቸው። የካፌ አገልግሎት ከሚሰጡ ካፌዎች በአንዱ ተገኝተናል። በእነዚህ ካፌዎች ታዲያ እንግዶች ጉብኝታቸውን ካደረጉ በኋላ አረፍ ብለው ትኩስና ቀዝቃዛ የሆኑ መጠጦችን እንዲሁም የተለያዩ ፈጣን ምግቦችን የሚጠቀሙባቸው ነው የሚሆነው። እስኪ በዚህ ምን አይነት አገልግሎት ነው የሚሰጡ በተለይ ለጎብኚዎቹ የሚለውን ያብራሩልኝ። እዚህ በአድዋ ሜሞሪያል ሙዚየም ውስጥ የተለያዩ ምግቦች እናቀርባለን። በዋነኛነት በርገር ነው የምናቀርበው። ሲቋቋም ድርጅቱ ማህበረሰብ ተኮር እንደመሆኑ መጠን በጣም አነስተኛ በሆነ ዋጋ እዚህ ለሚመጡ ጎብኚዎች፣ ለተለያዩ ክፍሎች ደግሞ የተለያዩ ፓኬጆችን አቅርበን እናቀርባለን። በተለይ ተማሪዎችን፣ አነስተኛ ገቢ ያላቸውን ሰዎች በአነስተኛ ዋጋ እዚህ በርገር እናቀርባለን። ስጋና ሌሎች የስጋ ምርቶችንም እጅግ ባነሰ ዋጋ ከተማ ውስጥ ካለው ከ30% ቅናሽ እጅግ ጥራቱን የጠበቀ ዋጋ እያቀረብን ቀዝቃዛም ትኩስ ምግቦችንም በማቅረብ ማህበረሰቡን እያገለገልን ነው። በአድዋ መታሰቢያ ተገኝተን ያደረግነው የንግድ ቤቶች ቅኝት ላይ የተለያየ የፈረንጅና የሀበሻ ምግብን የሚያቀርቡ ሬስቶራንቶች፣ ባንኮች፣ ካፌዎችና እንዲሁም የህፃናት መጫወቻዎችን ተመልክተናል። ለዛሬ በአድዋ መታሰቢያ ተገኝተን የንግድ አገልግሎት የሚሰጡ ቤቶችን ያደረግንበት ቅኝት ይህንን ይመስል ነበር። በቅኝታችን አብራችሁን ስለቆያችሁ እናመሰግናለን። አዎ፣ ይህንን ቦታ እንግዲህ ብዙዎች እንዲጎበኙትም ጭምር በዚሁ እንጋብዛለን። የህዳሴ ሞዴል ፏፏቴውን አካባቢ ላይ በተለይ ወደ ማታ አካባቢ በጣም በርካቶች በቦታው ተገኝተው ሲጎበኙ፣ ሲዝናኑ፣ ሲደሰቱ፣ ሲጨዋወቱ በብዙ እንመለከታለን። ብዙዎች ፎቶ ሲነሱበትም እናስተውላለን እና የከተማው ጭምር ድምቀት ሆኗል። ከብርሃኑ ጀምሮ አካባቢው ላይ መሄድ እንድትፈልግ ራሱ ያደርግሃልና ደስ የሚል ቦታ ነው። ከዛ ቦታ ተነስቶ ደግሞ ቸርችል ጎዳናን በእግር ወክ ለማድረግ በጣም ምቹ ስለሆነ አንደኛ በእግር ወክ የማድረግ የጤና በረከቶች በጣም ብዙ ናቸው እና የእግረኛ መንገዶቹ ደግሞ በጣም ምቹ ናቸው። እውነት ነው። ይህንን እንድትጎበኙ በዚሁ እንጋብዛለን። ኢቲቪ አመሻሽ በምዕራፍ ሁለት ወደ ኋላ ላይ ይመለሳል። በያላችሁበት መልካም ቆይታ፣ መልካም ጊዜ ይሁንላችሁ።